የተሳሳ ም 2016 ዓ ምት የዕለተ ሁድ የረፋድ ዋና ዋና ዜናዎቻችን ነው ብጹህ አቡነ ዮሴፍ ድፍረት የተቀላቀለበት ንግግር ተናግረዋል ንግግራቸውን ማነጋገር ይሆናል ብፁ አባታችን አሁን ያለውን የፖለቲካ ስርዓት ተችተዋል አብይ አህመድንም በአደባባይ ተሳደቧል ብፁ አባታችን አቡነ ዮሴፍ ምን ስለሚለው በዝርዝር ወደ እናንተ የምናደርሰው መረጃችን ነው የአመራ ህዝብ ኃይል ፋኖ ትናንት በወሰደው እርምጃ አብዛኛውን የአማራ ህዝብ አስቆጥቷል የአማራን ህዝብ ያስቆጣው ትናንት የወሰደው የአማራ ህዝብ ኃይል ፋኖ እርምጃው ምንድን ነው ስለሚለው ለኢትዮ 36 ኒውስ ቻናል መረጃው ደርሷል የምን አስደምጣች ይሆናል የሰሜን ሸዋን ህዝብ አንድ ጊዜ በድሮን አንድ ጊዜ ደግሞ በእቅደኛ እየቀጠቀጠ የሚገኘው አብይ አህመድ አሁንም ከሰሜን ሸዋ ራስ አልወረደም በትናንትና ሁለትም ተላላኪ ሰራዊቶችን በመላክ ንጹሐን አስጨፍጭፏል። በትናንትና ሁለት ሰሜን ሸዋ ላይ ምን ተፈጸመ ስለሚለውም የምናደርሳችሁ መረጃ ይኖራል የአብይ አህመድ ሁነኛ ተላላኪ የሆኑት በአዴን አመራሮች ከሰሞኑ በባህር ዳር የሰበሰቧቸውን የጎዳና ተዳዳሪዎች ወደ ባህር ዳር ዩኒቨርሲቲ ቅጥር ግቢ ውስጥ አስገብቷቸዋል ምን ሊያደርጓቸው ነው ስለሚለውም መረጃ ይዘናል እነዚህ የዕለተ እሁድ ዋና ዋና ዜናዎቻችን ናቸው ሰላም ጥና ስትል እንደምናላችሁ የተወደዳችሁና የተከበራችሁ የኢትዮ 36 ኒውስ ቻናል የዜና ቤተሰቦች እነሆ የታሳሳይ 21 16 ዓ ም የለተሁድ ረፋድ ዜናዎችን ይዘርላችሁ ቀርበናል ከለታዩ መረጃዎቻችን ጋር አብራችሁ እንድትቆዩ በአክብሮት እየጋበዝናችሁ የዜና ቻናላችንን ሰብስክራይብ ላይ ኮሜንት እንድታደርጉ በአክብሮት እንጋብዛችኋለን ኢትዮ 36 ኒውስ ቻናልን ሰብስክራይብ ስታደርጉ ዕለታዊ የሀገር ቤት መረጃዎች በያላችሁበት የዓለም ዳርቻ ሁሉ ወደ እናንተ የሚደርስ ይሆናል አሁን ቀደም ሲል ያስደመጥናቸውን ዋና ዋና ዜናዎች በዝርዝር ወደ እናንተ እናደርሳለን በድጋሚ አብራችሁን ቆዩ በቅድሚያም አነጋጋሪ ስለሆነው የብፁሕ አባታችን አቡነ ዮሴፍ ንግግር እናመራለን በታላቁ የቁልቢ ገብርኤል ክብረ በዓል ላይ በመገኘት ለመላው ኢትዮጵያን አባታዊ መልእክታችን ያስተላለፉት በኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን ብጹሕ አቡነ ዮሴፍ እጅግ ድፍረት የተሞላበት ንግግራቸውን አድርጓል የኢትዮጵያን ውድ ልጆች ወደ ጦርነት እየማገድ የሚገኘውን አብይ ስርዓት ሀገሪቱን ወደ ረሃብ እየከተታት የሚገኘውን የአብይ አስተዳደር ኢትዮጵያን በዘረኝነት በትሩ እየቀጠቀጣት ያለውን የኦሮሞ ማወ ስርዓት በግልጽ የተሳደቡት በአደባባይ የተችት ብጹሕ አቡነ ዮሴፍ ንግግራቸው አስገራሚ ሆኗል። አብይ አህመድን ቃለ በቃል ጎጠኛ ሲሉ የተናገሩት ብጹህ አቡነ ዮሴፍ ኢትዮጵያ ማለት በክፉህመም ህመም ላይ ወድቃ የሚያድና ታጣታ ባካቾ ከበሽታ ያድኑኝ የምትል ሀገርናት ያሁን አይቶጵያ ስለ በደፍረት የተናገሩት ብጹህ አቡነ ዮሴፍ የፖለቲካ መሪዎቿ ችግሯን ያልፈቱላት ሀገር ወራኖቿም በምሁርነታቸው ችግሯን ያልፈቱላት ሀገር የአማኖት አባቶችን በጸሎታችን እግዚአብሔር ጋር ተገናኝተን ምረት ያለመጣንላት ሀገር ነጋዴውም ተማሪውም ወጣቱም ሀገራችንን ከዚህ ዘረኛ ስርዓት መገላገል ያቃተን ህዝቦች ሆነናል ሲሉ ለመጀመሪያ ጊዜ መንግስትን በ ግልጽ አብይ አህመድን በድፍረት ስርዓቱን በቁጣ የገሰጹ ጀግና አባት ሆኗል ብዙ አባቶች መንግስትን በመፍራት የልቁንም የፖለቲከኞች ተላላኪ በመሆን ህዝብና ሀገርን እየበደሉ ባሉበት በዚህ ወቅት ሞትን ፊት ለፊት የተጋፈጡ ጀግና አባት ተብሏል ብጹሕ አቡነ ዮሴፍ ገብርኤል ክብረ ላይ ተገኝተው ባስተላለፉት መልእክታቸው በዚህ ጊዜ ለኢትዮጵያ ችግር መድኃኒት የሚሆናት መሪ የለም ሲሉ የተናገሩት ብጹሕ አባታችን አክለውም በዚህ ሰዓት ኢትዮጵያ ውስጥ አንዱ እየተራበ ሌላው ሊጠግብ የሚል አንዱ በጦርነት የታመሰ ወደ ደግሞ ለመልማት ሲጣጣር የሚ የሚታይበት ሀገር ከአንዱ ቦታ ወደ አንዱ ቦታ ለመጓጓዝ እንኳን መንገዶቻችን ዝግ የሆኑባት ሀገር የስጋና የመንፈስ ልጆቻችን ባለራእና ተስፋ ያላቸው ልጆች ሆነው እንዳያድጉ የተለያዩ ፖለቲካዊ ተጽዕኖ እየተደረገባቸው ነገ ከነገ በስቲያ ሀገር እንዳይረከቡ ሴራ የሚሰራባት ሀገር ጎጠኝነት ስር ከመስለዱ የተነሳ በቤተሰብ መካከል ሳይቀር ዘረኝነት የሰለጠነበት በባልና በሚስት መካከል እንኳን ጎጠኝነት የሚታይበት ከሰውነት እጅጉን የወረድንበት ክፉ ዘመን ላይ ያሉት ብጹህ አባታችን እጅግ በመረረ ሁኔታ የብልጽግና ስርዓት በአደባባይ አቅለውታል የአብይ አህመድ ስርዓት የሀገር መሪነቱ ቃቤ የሌለው ይልቁንም ሀገር ለመምራት ሳይሆን የዘረኝነት ዘሩ ሊዘራ አይመጣም ሰይጣናዊ መንፈስን ለመርጨት የተላከ የአጋንንት ስብስብ መሆኑን በግልጽ ተናግሯል ሲያጠቃልሉም እንደዚህ አሉ በአመታዊ ገብርኤል ላይ የተገኙት ብፁሕ አባታችን አቡነ ዮሴፍ ስለዚህ ከዚህ ጥኑ በሽታችን ማን ይገላግለን ማን ያድነን እኛ እንደሆነ አቃተን እኛ አደከመን እኛን ከዚህ ማት የሚያወጣን የአቡከደና ጾር ታሪክ መሆኑን አስታውሷል ብፁሕ አባታችን ሲናገሩ አብይ አህመድን በሰላላውያን ዘንድ እጅግ የሚጠላውና ብዙ የሃይማኖት አባቶችን ከሰዓት ከጨመረው ናቡክደናጾር ጋር ያመሳሰሉት ብዙ ሀቡና ይሴፍ አምባገነኑና ከእግዚአብሔር ጋር የተጣላው የሰላላውያኑ ጾር የኋላ ኋላ ከአምባገነነቱና ከጨካኔው ሊድን ይቻለው ሊፈወስ ይቻለው በሰላላውያን ብርቱ ጽናትና ጸሎት ስለማሆነው የተናገሩት ብዙ አባታችን ይህ በመግባሩ ካረመኔው ንጉስ አብኩደናጾር ጋር የሚወዳደረው አብይ አህመድም ሊወድቅ ሊሸነፍ የሚችለው በብርቱም ባና በጥኑ ጸሎት እጅግ አጠንክረው መልክታል ቸውን አስተላልፏል ወደ ሌላኛው ዜናችን ተሸጋገርን የአማራ ህዝብ ኃይል ፋኖ ትናንት በወሰደው እርምጃ አብዛኛውን የአማራ ህዝብ አሳዝኗል አስቆጥቷልም በትናንትናሁለት በፋኖ የተከለከለውን ትእዛዝ በመጣስ በሲዙ መኪና ጤፍ በመጫን ወደ አዲስ አበባ እየተጓጓዙ እያለ የትመን ተብላ በምትጠራው ከተማ ላይ የአበራ ህዝብ ኃይል ፋኖ እርምጃ ወስዶ ጎማቸውን በመምታት አስቁማቸዋል ይህንን ተከትሎ ወራሪው ስራዊት ከቢችና ተጨማሪ ኃይል እያስገባ ይገኛልም ተሏል ነገር ግን የአመራ ህዝብ ኃይል ፋኖ የአማራ እህልና ንብረት ወደ አዲስ አበባ እያጓጓዝ ያለውን መኪና ጎማውን በመምታት ብቻ ማስቆማቸው ብዙዎችን የአማራ አንቄዎችና ፖለቲከኞችን እያነጋገረም እያስቆጠም ይገኛል ይተባለም የአማራ ህዝብ ሀልፋን ነው ከህዝብ በፊት እንደዚ አይነት ተመሳሳይ ስተት የሚሰሩ አሽከርካሪዎች ሆነ አሽከርካሪ ባለ ንብረቶች ላይ ከባድ እርምጃ እንደሚወስዱ መግለጫ አውጥተው ነበረ ነገር ግን ትናንት መመሪያውን የተላለፉ መኪኖች ላይ የተወሰደው ጎማ ብቻ በመምታት የማስቆም እርምጃ አብዛኛውን የአማራ ህዝብም ሆነ የአማራ አንቂዎችን አላስደሰትም ይልቁንም ፋኖችን አስተችቷል እየተባለ ነው መመሪያው ቀድሞ ሲወጣ የቀጥታ እርምጃ ያስወስዳል የሚል ነበረ መመሪያው ህግ ነው ህጉ ደግሞ ያለምንም መሸራረፍ ሊፈጽም ይገባው ነበረም ብሏል ከጎጃ ህልጭ ጭኖ ወደ አዲስ አበባ ሲሄድ የነበረውን ትናንት በፋኖች ጎማው ተመጥቶ የቆመውን መኪና ጎማውን በመምታት ብቻ ሳይሆን ቀጥታ የማያዳግም እርምጃ ሊወሰድ ይገባ ነበር ብለዋል ለንጽጽር የሚበቃ ባይሆንም የኦሮሞ ማብልጽግና ሰዎች ድግስ ስላዘጋጁ ከአማራ ክልል ወደ አዲስ አበባ ሌሎች ብሔሮች መግባት አይችሉም የሚል ህገ መንግስታዊ ጥሰት በአደባባይ የፈጸሙ ናቸው የባስ ብሎ ሰሞኑን ደግሞ የባህር ዳር መታዋቂያ ለያዘ ወደ ባህር ዳር አይገባ የሚል ተፈጥሯዊ ሰዋዊ እንቅስቃሴን የሚገድብ ህገወጥ ክልክላ እንደተጀመረ መጥቀስ ያስፈልጋል ታዲያ እንደዚህ አይነት ዘረኛ ለሆነው መንግስት ስርአት የማያዳግም እርምጃ መውሰድ ሲገብ የምን መለሳለስ የምን መራራት ነው የሚሉ ትችቶች ከወዲያም ከወዲም እየተደመጡ ይገኛሉ ስለዚህ ብሏል አብዛኞቹ የአማራ አንቄዎችና ጋዜጠኞች ማንኛውም ሰዓት የአማራ ህዝብ ሀያልፋን ነው ያወጣውን መመሪያ ጥሶ የሚገኝ የአማራ ህዝብ ሀያልፋን ነው ባወጣው መመሪያ መሰረት ወዲያውኑ እርምጃ ሊወሰድ ይገባል ሲሉ አጽረውት በመስጠት መለከታቸውን አስተላልፏል አንድ ጊዜ በጤያራው ሌላ ጊዜ ደግሞ በእግረኛ ሰራዊቱ የሰሜን ሸዋ ህዝብ እየጨፈጨፈ መቆሚያ መቀመጫ ሳጣው አብይ አህመድ በትናንትና ውለትም ይሄን ወንጀል ደግሞ ፈጽሟል በሸዋ ምንጃር ሸንኮራና በረት ወረዳ የገባው ገዳይ ቡድን ተኩስ መክፈቱና ከባድ መሳሪያ ወደ ንጹሐን መኖሪያ ሲያስወነጭፍ መሩን የፋኖ ኃይል አባላቱ ለኢትዮ 360 ገልጿል በተለይ በምንጀር አካባቢ ትናንት ከቀትር በኋላ በንጹሐን መኖሪያ ቤት ላይ ተደጋጋሚ ጥጋት ሲፈጽም መሉን የተነገረው የፋኖ ኃይልም ዙሪያ ከተማዋን ከቦ ይህንን ገዳይ ቡድን በጥይት ሲያርገበግበ ውሏል ሲሉ እነዚሁ የፋኖ ኃይሎች ለኢትዮ 360 ተናግሯል ይህ ዜናም እስከተጠናቀረበት ሰዓት ድረስ በፋኖ የበላይነት ጦርነቱ እንደቀጠለ መሆኑም ተገልጧል ወደ ሸዋ ደራ ገዳይ ቡድኑን ለማስገባት እየሞክር ያለው የሰው በላ ስርዓት በበረህት ወረዳ ጅራሬ አካባቢ ጦርነት መክፈቱም እየተነገረ ነው በበረትና ምንጃር ንጹሐን እየፈጅ ያለው የሰው በላው ስርዓት ደንበጫን ጨምሮ በደጋ ዳሞትና ፈረስ ቤት በትናንትና ሁለት የድሮን አሰሳ ሲያደርግ እንደዋለም ለማወቅታችሁ ላልነው በተያያዘም የአብይ አህመድ ኦነግ አገዛዝ የድሮን ቅኝት አድርጎባቸኋል ከተባሉት አካባቢዎች መራ ቤቴ አለም ከተማ ምንጃር አውራ ጎዳና ደጋዳ ሞት ደንበጫ ይገኙበታል ሲሉ የመረጃ ምንጮች አክለው ተናግረዋል ስለሆነም በተጠቀሱት አካባቢ የሚንቀሳቀሱ የአመራ ህዝብ ሀይል ፋኖች ሆኑ የአካባቢው ነዋሪ ከፍተኛ ጥንቃቄ በማድረግ ራሱን ከድሮን አደጋ እንዲያደን ጥር ይቀርባል ወደ ሌላኛው መረጃችን ስናል የአብይ አህመድ ስራ ተላላኪና አሽከር ሆኖ እያገለግል የሚገኘው የባዲን ስብስብ ከሰሞኑ በባህር ዳር አካባቢ የሰበሰባቸውን የጎዳና ተዳዳሪዎች ወደ ባህር ዳር ዩኒቨርሲቲ እንዳስገቧቸው መረጃ ደርሷል ከባህር ዳር ከተማና በዙሪያው ወረዳው የታፈሱ ወጣቶችን ባህር ዳር ዩኒቨርሲቲ ፔዳ ካምፓስ ውስጥ አስገብተው ሲመግቧቸው ሰንብተው በሰላም ጥሪው እጃቸውን የሰጡ የሚል ሚዲያ ቀርጻ ለማድረግ እየተዘጋጁ እንዳሉም ለማወቅ ተችሏል ሌላኛው የብርጽግና ስራት ተላላኪ የሆነው የክልሉ ሚዲያ አሜኮም ይህንን ፕሮግራም ና። በዜናና በፕሮግራም ሽፋን ለመስጠት ግይት ስነዳ ስለመሆኑ መረጃ ደርሶናል ለአማራ ህዝብ ቀንደኛ ጥላት የሆነው የባዴን ስብስብ የዳሱን ህዝብ አሳልፎ እየሰጠና የህዝቡን ሰላም እያናጋ ይገኛል ከሰሞኑ ባህር ዳር ከተማና በአካባቢው የሰበሰባቸውን ታክሲ ረዳቶች እንደዚሁም የጎዳና ተዳዳሪዎችን በመሰብሰብ በአሁኑ ሰዓት ዩኒቨርሲቲ ግቢ ውስጥ በማስገባት የተለያዩ ስልጠናዎችን እየሰጠ ይገኛል የተባለው እንደ ወጡት መረጃዎች ከሆነ ምናልባትም አሚኮ የአማራ ሚዲያ ኮርፖሬሽን ቀረጻ ካላደረገ በኋላ ታፍኖ የተወሰዱት ልጆች ወታደራዊ መስ ለስልጠኛ ካምፕ ሊያስገቧቸው እንደሚችል እየተነገረ ይገኛል የተወደዳችሁና የተከበራችሁ የኢትዮ 36 ኒውስ ቻናል የዜና ቤተሰቦቻችን ለለተ ሰንበት ያዝንላችሁ የረፋ ዜናዎቻችን እዚህን ይመስሉ ነበረ ከመረጃዎቻችን ጋር ቆይታ ታደረጋችሁ እጅግ አድርገ እናመሰግናለን ኢትዮ 36 ኒውስ ቻናልን ሰብስክራይብ ካደረጋችሁ መረጃዎች ቶሎ ቶሎ ወደ እናንተ ይደርሳሉ በሌላ የዜና ዝገባ እስከምንገናኝ በያላችሁበት በሰላም ቆዩም